ማይክላዊ ኢትዮጵያ ክልል ሴቶችና ወጣቶች ሊግ ክልል አቀፍ የማጠቃለያ ምክክር መድረክ ላይ የውይይት ጽሑፍ ያቀረቡት በክልሉ ብልጽግና ፓርቲ የፖለቲካና የአቅም ግንባታ ዘርፍ ኃላፊ አቶ ይሁን አሰፋ የክልሉ ወጣቶች ሊግ አደረጃጀት እኔ ለሀገሬ ሰላም ዘብነኝ በሚል መሪ ቃል መወያየታቸውን በሪፖርታቸው አንስተዋል። የሴቶች ሊግ አደረጃጀት ደግሞ የኢትዮጵያን ሰላም አስጠብቃለሁ ለልጆችም እንዳናወርሳለሁ በሚል መሪ ቃል ውይይት መካሄዱን ገልጸዋል። በሀገራዊ ሰላም ግንባታ ላይ ወጣቶችና ሴቶች አብርክቷቸውን እንዲያጠናክሩ መድረኩ መዘጋጀቱን የጠቀሱት አቶ ይሁን በዚህም ወደ 1 ሚሊዮን የሚጠጉ ወጣቶችና ሴቶች መሳተፋቸውን ገልጸዋል። በተለይ ሴቶችና ወጣቶች ምሁራን ፓርቲ ላይ እጅግ በጣም ከፍ ያለ ትኩረት ሰጥቶ እየሰራ ነው። ከዚህ ሁለቱ ወጣቶችና ሴቶች ላይ ልዩ ንቅናቄ መደረግ አለበት። ሀገራዊ ተልእኮችን በመቀበል ሀገራዊ ጥሪዎችን በመቀበል የተለያዩ ኢኒሼቲቭዎች ወደታች እንዲወርዱ በማድረግ ሂደት ውስጥ ሴቶችም ወጣቶችም ከፍተኛ ሚና አላቸው። መቃቅም አለ፣ ጉልበት አለ፣ እውቀት አለ፣ ሰፊ የሰው ኃይል አለ። ይሄን የሰው ኃይል ተጠቅሞ ሁለንተናዊ ብልጽግና መረጋገጥ እንዲችል ማድረግ አስፈላጊ ስለሆነ በዛ ደረጃ እጅግ በጣም ምርጥ እና የተሳካ መድረክ ማካሄድ ተችሏል። ከታች ጀምሮ በሂደቱም በሴቶችና ወጣቶች ሊግ አደረጃጀት የተለያዩ በጎ ፈቃድ ተግባራት መከናወናቸውን አቶ ይሁን አንስተዋል። የፕሮጀክቶች መጓተት፣ የስራ ዕድል ፈጠራ ችግሮች፣ የወጣቶች ስብዕና ግንባታና ሌሎችም ጉዳዮችንም በውይይታቸው ተሳታፊዎች ማንሳታቸውን ገልጸዋል። አንዱ ሰላም የማስጠበቅ ጉዳይ ላይ ሁላችንም ድርሻ አለ። የሁላችንም ድርሻ በልዩ ትኩረት መሰራት አለበት። ስለዚህ ሌላ ቦታ የሚፈጠረው የሰላም ችግር የሁላችንም ነው። ሁላችንም መጋራት አለብን፣ በጋራ መስራት ይጠበቅብናል በሚል ሰላም የማረጋገጥ ጉዳይ የሁላችንም ነው። ለሰላም ዘብ መቆም አለብን። ሰላማችንን የሚያደፈርሱ ጉዳዮችን ደግሞ በጋራ መታገል መቻል አለብን። በተለይ ጽንፈኛው ኃይል፣ የፖለቲካ ነጋዴዎች የሚረጯቸው አጀንዳዎች፣ በማህበራዊ ሚዲያ የሚረጩ አፍራሽ የሆኑ አጀንዳዎች፣ እነዚህም በልዩ ሁኔታ በጋራ በእውቀት ላይ ተመስርተን ግንዛቤ ኖሮን ትግል ልናደርግ ይገባል። ጸጋዎችን ለመጠቀም ማወቅ ያስፈልጋል። አውቆ ለይቶ በእነዚህ ጸጋዎች ላይ መሰማራት ያስፈልጋል። በስራ እድል ስምሪት ሂደቱ የሚታዩ ማነቆችን በጋራ እንታገል ብለው ያገኘነውን ስራ መስራት አለብን። አንዱና ትልቁ በስራ እድል ፈጠራ ዙሪያ ያለው መሰረታዊ ችግር ስራ የማማረጥ መሰረታዊ ችግር ነው። ይህን ስራ የማማረጥ ጉዳይ ትተን እኛ በራሳችን ያገኘነውን ስራ መነሻ ካፒታል ማግኘት በሚቻልበት ልክ ተሰማርተን ለመስራት ዝግጁ ነን። እንደ መንግስት ድጋፍ አድርጉልን የሚለው ሀሳብ በየደረጃው በደንብ ተሰምሮ የተነሳ ጉዳይ ነው። በየደረጃው ደግሞ አሁንም የሴቶች ተሳትፎ ጋር ተያይዞ ያሉ ጉዳዮችን ወደ መሪነት፣ ወደ ውሳኔ ሰጭነት እንዲመጡ ከማድረግ ጋር ተያይዞ ባለው ሂደት ውስጥ መሳተፍ የሚችሉበትን ሁኔታ መፍጠር አስፈላጊ ነው በሚል ተነስቷል። በየደረጃው የተካሄዱና በማጠቃለያ መድረኩ የተነሱ ሀሳቦችን በመውሰድ በቀጣይ ጊዜ ወደ ተግባር መግባት እንደሚገባ በማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊው አቶ ይሁን አሰፋ ተናግረዋል። በቀጣይ ጊዜ ውስጥ በጋራ የተግባባናቸውን ጉዳዮች ተግባራዊ ማድረግ ነው። ወደ ተግባር መግባት ያስፈልጋል። ሰላም በማስጠበቅ ሂደት ወደ ተግባር መቀየር በመድረኮች በውይይቶች በአዳራሽ ውይይት ብቻ ተስማምቶ ተግባብቶ መውጣት ሳይሆን በተግባር ማረጋገጥ፣ ወደ ስራ እድል መግባት ያለበት ወደ ስራ እድል፣ የድርሻ ወስዶ ድጋፍ ማድረግ ያለበት አካል ደግሞ ተቋማት ተገኝተዋል። በየደረጃው የራሳቸውን ኃላፊነት ለመወጣት በመድረኩ ላይም ተገኝቶ የቅድ አካል ለማድረግ የሚወሰዱበት ሁኔታ አለ። እነዚህ መዋቅሮች በሙሉ ተደጋግፎ ወደ ስራ መግባት የሚቻልበትን ሁኔታ በተጨባጭ ሰላም እየተረጋገጠ መምጣት የሚችልበት ሁኔታ ላይ ተግባራዊ ስምሪት ነው ከዚህ በኋላ የሚጠበቀው ማለት ነው። ሰላም በማረጋገጥ ማህበራዊ ተጠቃሚነትን በማረጋገጥ ኢኮኖሚያዊ ተጠቃሚነትን በማረጋገጥ በሁሉም መስክ ላይ ተጠቃሚነታችን መረጋገጥ ይኖርበታል የሚለው ጉዳይ ላይ እንደ መንግስትም እንደ ክልል መንግስት እንደ ፓርቲም ድጋፍ አስፈላጊውን ንቅናቄና ድጋፍ ለማድረግ ኃላፊነት የተወሰደበት ሁኔታ ስላለ እነዚህ አካላት ወደ ተግባር እንዲገቡ ማድረግ ይፈልጋል። ወጣቶችና ሴቶች ደግሞ በመድረኩ የገቡትን ቃል ወደ ተግባር መቀየር ይጠበቅብናል።